زاري سالي سلاسانو انديهم بزيكن يجيتان منغر تراجيو هواريو نبيو سمعاتو قدوس يوحنس يتولد بتكنو واو بتعم رسيلا لكرستنا من التكتوش بملو انقوان لألتك بربا آل قدوس يوحنس بسلام هذا الرساج انقوان هذا الرساج سلازي بقى لأچنة افدرب نو مالسا بتعم رسيميل كنو جمام نو بزالي دمون اگا ليلو وانو اكرم تو مقبه يمتال عملي عملي انت منو عند عملي زناب انين يالك بني سيبال سمتاتاك بچ قانو من نگر زنابو تولو زنبو يا بارا زنبو سيالك سنين ميولا بنگر اچلا سني سلاسا تزميل نگر اللي اني تمرتين نور لي انت اللم انا تمرتين نو تزميل اسكي من اني اولي عندن يا عندن تار المجرش اسيس انت كو سيلا ككو عندن يا متوتا او اغزابير مسك انا عندن يا سلموت استاوسو نبر انا عندي كركم كمشالو بتام تزميل كامسة سبعة تماري أمسة ستستنيو تتش عندهم قفتر ريتي يوم مزنا أنت قوز كون جو قركم كامشان أنت قوز تماري نبك أنا ألو اللار لني كامسة سبعة تامسة سبعة تنيا موتا عزنو لنا لاز تماري تاري ساني سلاسة كتمرت بيت يوت يمج أرشا وط إتي ميسة تبات قوز الناس نف تماري يمي اللي يبات يتدبك أفكر يفا يميوت أبت يميفا ندابت القسم مثل اللي عندهم أتك عليك إيمانيوش لدب الدبك أتقرأ يمي زبتك أنا منبا المتعمت بوان ساني سلاسة ساني سلاسة نقنان يالن يبال نبرا يما يرسا كاملي مقبياك أدم مبلو يمي قين بالبزو تزتاك أنا ساني سلاسة قناون اندزا ساني سلاسة علي سرتفكيت مستدت ساني سلاسة علي تماريوش مليت كرمتونا بتعم كارتو عن نزي نقرو چنا عوني ثمرت بيس سميت عنا قوم عون كفلقة قنبوت عندي عالقال كفلقة مسكارة من بيشات إشلا عون በተለይ የግል ትምህርት ቤቶች ስማ በተለይ የግል ትምህርት ቤቶች ማለፋቸውን ስለሚያረጋግጡ ከኛ ቀድሞ እንደሰጡት እነሱ ነበር ሰርተፍኬቱን ማይሰራላቸው እና አስተማሪው ካረፈደ መስከረም አንድ ትክክ ሰርተፍኬት ሰኔ 30 ኛ ነበርን ምንጨናነቀ የመንግስት ትምህርት ቤት ምንማረው ተማሪዎች በጣም ነበር ምንጨናነቀ አንተ ጠሙልኝ ተማርኩ ጠመንጃሽ አይደለ ቆመ ተምከ ዚጊ ተማረው ዛል ሽመል ሳፍቲ ጠመንጃሽ ጠመንጃሽ ግን ነው ክሊፑ ላይ አንድ እንኳን ጠመንጃ ይዞ ትምህርት ቤቱን አስተውሰን አረ ያስተውሳል ብዙ ሰማ የምሬን እኮ ነው የግል ትምህርት ቤት የሚማሩ ተማሪዎች መቀኞች አይደለንም በቃ አይደለንም ግን እንደኛ አይጨናነቁም ነው እኛም ተምረናል የህዝብ ተምረናል ቢያንስ አይደል እኔ በተደጋጋሚ በርበሬ ታደረ ግን የመንግስት ትምህርት ቤት በጣም የሚያናድድ ማለት ብዙ ጊዜ ማለት ትክክል ናቸው እንትን ይባላል የግንብ ያጥር ልክል ያክስ ያጥራ ሰባብር ነው ያጥር አንተ ስትማር አጥራል ነበርም ሰምተ ነው እንጂ ለምን አራል ነበር እኛ ስንማርማ አጥር ነበር ግን ማለት ነው ጎረቤት ያሉ ሰዎች ጨርሱታል እንጨቱን እየነቀሉ አጥራል ነበር አዎ ያው ለመፎረፍ ምናም ብዙ አይነት አገጠመኞች ይኖራሉ ለምሳሌ አንዱ ሲፎርፍ ብረት አንጠልጥሎት ጃኬቱ ላይ ይዞ ዘበኛው በዛ በኩል ይዞ ገብታ አንተ አይለ ስላሴ ለድንገ ከወረወሩት መካከለ አንዱ ነህ በርበስማ የስልሳዎቹ ተማሪ ነህ ትልቅ ሰው ነህ ባክ እሱማ ይባልሽ ደስ ይላል ሰኔ 30 ሚሊም ፊልም አለ እኮ አይደል ሰኔ 30 ሚሊ ፊልም አለ ሽመልስ አበራ የሚታወቀው በጣም ነው ሞዶ በነገራችን ላይ በጣም ቆንጆ ነው ፍቅረ ኢየሱስ ድንበሩ በጣም ቆንጆ አርጎ የሰራው ፊልም ነው ሽመልስ አበራ ሰለሞን ሙሄ አዚዝ አህመድ ካልተሳሳትኩ በኩል ፊልም ፕሮዳክሽን አይደል ኩል ፊልም ፕሮዳክሽን አዎ ፍቅረ ኢየሱስ ድንበሩ የፍቅረ ኢየሱስ ድንበሩ ፊልም ነው ደስ የሚል ጎበዝ ነው በጣም ከዚህ በፊት አምራን ምናምን ያሳይቶናል ቆንጆ ቆንጆ ፊልሞችን አሳይቶናል በተለይ ሽመልስ አበራን በጣም ከመወዳቸው የኢትዮጵያ ምርጥ ተዋናዮች መካከል አንዱ ነው በጣም ነው ሞዶ ስሜት ስለኛል በተለይ የመረክ ቲያትር ላይ በጣም ፍቅር የተራበናውን ማንንም ሰው ሊረሱ አይችልም እንቁራሪት ይያለ ሲጨመልቅ ያገኘውን ሰው በጣም በጣም ደስ ይላል አውና ሰኔ 30ም ቆንጆ ማስተዋሻ ነው በፊልሙ ስለዚህ ዛሬ ሰኔ 30 ነው ሰኔ 30 የተሰኘውን ፊልም ያያያችሁ ሰኔ 30 የተሰኘውን ሙዚቃ እየቀለጠማችሁ ወዝወዝ ያላችሁ ደስ የሚል ቀን ከኛ ጋር እንድታሳልፉ ምኞታችን ነው ከርቸላለ እንዴ ዛሬ ከከርቸሌው እንደተጠበቀ ነው አሁን በቀጥታ ወደ ከርቸሌው ነው እንደው ምን ሄደው ይሻላል በጣም ደስ የሚል በጣም ልብ የሚነካ ታሪክ ነው ምናልባትም በወዝወዝ አዲስ ታሪክ እንደዚህ አይነት ፕሮግራም የሰማ አይመስለኝም ያው ስሜት የሚነካ ያልክበት እንዴ የስጋ ጉዳይ አለ ስጋ ነክ ነገር ሲሆን እንደዚህ አይነት መስዋዕትነት ማይለም ነው የሚለው ብዙ ሰው ሰምቶት አይ ግድ ነው ሊኖር ይችላል አንዳንዴ መስዋዕትነት የሚከፈልበት መንገድ የተለያየ ነገር ሊኖር ይችላል ኪንግን ያው አንተ በጣም ባለ ሁለት አይኮንክ ላንተ ሁለት አልከፍል ግድ ይለኛል በርግጥ ይከብዳል አው የወንድማማቾች ታሪክ ነው በጣም ነው የሚያሳዝነው ከሰሙት በኋላ ብናወራበት ይሻላል መኪና ሲያሽከረግር ሰው የገጨ በጸማህ ሊያገላግል ይገባ አትርፎ ሸጦ ህይወቱን ለመቀየር አስቦ
ወንጀል የፈጸመ በአጋጣሚ በተፈጠሩ ክስተቶች ለእስር ተዳረጋችሁ ቀጣታችሁንም ተቀብላችሁ የመፈቻ ጊዜያችሁን በጉጉት የምትጠባበቁ የዲጄ ኪንግስተን ሰዎች በሙሉ ከርቸሌ ማረሚያ እንጂ መኖሪያ አይደለም። የታሰረ ሁላ ደግሞ ወንጀለኛ አይደለም። እሺ እንዳይረሳ። ከያላችሁበት ማረሚያ ቤት ስትወጡ ሀገራችሁን የምትጠቅሙ ራሳችሁንም የምታበረቱ እንደምትሆኑ ተስፋ አደርጋለሁ። ብቻ የፈጠራችሁን አምላክ አስቡ። ፈጣሪያችሁ እስራችሁን ቀለል ያድርግላችሁ። የዛሬ ባለ ታሪካችንን የግሩም ታሪክ ለጆሮ እንዲስማማ እንዲጥም አድርጎ ላፒስ አዘጋጅቶ አቅርቦታል። እንዲሁም ፋይናሊ ማስተሩን በመውጣት ደግሞ ላላ ፕሮዳክሽን ተባባሪ አዘጋጃችን ተወዳጁ አርቲስት በዛዊት መስፈን፣ የስነ ልቦና አማካሪያችን ዶክተር ግንባሩ፣ የህግ አማካሪያችን በማንኛውም ፍርድ ቤት የህግ ጠበቃ አቶ መታገስ ሁለታውን ሁሉንም ከልብና መሰግናለን። እያንዳንዷን ነገር በመንሰራበት ሰዓት እነሱ ናቸው ከጎኖ ነው የሚያማክሩን። ስለ እስር ቤት ስንፈልግ በዛለች፣ ስለ እንደዚህ ስነ ልቦና ጉዳዮች ስንፈልግ ዶክተር ግንባሩ አለ፣ እንዲሁም ስለ ፍርድ ጉዳዮች አቶ መታገስ ሁለታው። ስለዚህ በጣም ነው እናመሰግነው። ሁሉንም ከልብ አድርገን እናመሰግናለን። የግሩምን ታሪክ እናደምጣለን። ወዝወዝ አዲስ ላይ ነው የምትገኙት አድማጮቻችን። ላጲስና ዲጄ ኪንግስተን እንዲሁም ማሂ አብራን አለች። ቴክኒኩ ላይ በጣም ቆንጆ መንገሻ ወዝወዝ እያለች አብራን ትገኛለች። አድምጠን ተመልሰን እንገናኛለን። ከርቸሌው በስህተት ውስጥ መማርና መጸጸትም በቅጣት ውስጥ መታረምን እልህ አስጨራሽ የሕይወት ጉዞ ከርቸሌው ከተራራ በገዘፈ ትዕግሥት ውስጥ እስራት ያልገደበው ፍቅር ከርቸሌው የአበበና የጎመራ ፍቅር የሚከስምበት የከሰመ ፍቅር ነፍስ የሚዘራበት በወዝወዝ አዲስ በዲጄ ኪንግስተን በተለያዩ ማረሚያ ቤቶች እውነተኛ አስገራሚ አሳዛኝና አዝናኝ የፍቅር ደብዳቤዎች የሚቀርቡበት ሳምንታዊ ልዩ ፕሮግራም ከርቸሌው። ምንም ማድረግ አይቻል። ከርቸሌው ተመልሼ እንደማልመጣ እርግጠኛ ነበርኩ። ከልጅነቴ ጀምሮ የወንድምነትን ፍቅር እየሰጠ ተሸክመ አዝለ እኔን ለትልቅ ደረጃ ልታደርስ የማይገፋ ተራራ ስትገፋ የማይቻለውን ስትችል በኋላ የማይቋረጥ ማዕበል ያዘለ ንፋስ የቀላቀለ ወጀብን ስታልፍ አይቻለው። አንተ ለዛሬ ብርታት ይሆንሃል። ዛሬ በተገደበ ዋሻ ውስጥ ጭልጭል በምትል ብርሃን ዘላቂ ፍላጻ ለማየት ጉጉት ቢኖረኝም ነገር ግን ራሴን በመሥዋዕትነት አንገቴን ለወንድሜ ችግር ለካራ አቅርቤያለሁ። ሕይወት በትዝታ ካቦ ቀን በቀን ስትሳብ በሐሳብ ሸራ ስትወጠር በቀናት ብሩሽ ስትሳል በደቂቃና በሰዓት ፍሬሞች ስትመተር አንድ የራሷን ንድፍ ታስቀምጣለች። ወንድም ከአንድ ማኅፀን የሚወጣ የቀረ ሌላ ማንነት ማለት ነው። አንድ ዛፍ ሊያፈራ የሚችለው አንድ አይነት ፍሬ ነው። ፍሬውም ወይ ጣፋጭ ወይ ጎምዛዛ ነው። አንድ የማንጎ ዛፍ ማንጎ እንጂ አቮካዶ አያፈራምና። ከዛ የማንጎ ዛፍ የፈሩ ፍሬዎች የኔም መገለጫ ፍሬዎች ናቸው። ያንተ ልጆች ማለት የኔ ልጆች ናቸው። ፍቅር ቢዳሰስ ቢታይ የኔ ፍቅር ምን ያህል እንደሆነ ይገባሃል። ልጆችን ይዘ ከታረምኩበት መተ ስትጠይቀኝ ልጆቼን ያመጣህልኝ መስሎ ተሰማኝ። የማላቀው ደስታ፣ የማላቀው እንባ፣ የማላቀው ስሜት ነፍሴን ደርሶ ሲያስፈነጥዛት ሲጎተጉታት ታወቀኝ። ወንድሜ ያኔ ትልቁን መሥዋዕትነት ትልቁን ራስ አሳልፎ የመስጠት ሂደት ባልጋራ ዛሬ የማንጎው ዛፍ ደርቆ ይቀር ነበር። እሰየው የሞት ክለት ዛፍ ዛሬ ፍሬ አፍርቷል። ወንድሜ ወልዷል። ወንድሜ ከብዷል። ዘር አስቀምጧል። ፍቅር የነፍስ መጣመር ሲሆን ወንድምነት ግን ቅኔው ልዩ ነው።
يسو همم يني همم يني همم يسو مالتنو بزونا قروت جالفوال زاري عقبته دستن يهونه وندمي انديك كرمك ستلين نفسن بمتادقي دسيلن يال عانتنا تجي بمدر لاي يون دمتو تسرن ياكم مهون اني عاندبو تعتكر جمو بني بنورنا وندمي انديك كرمك بتلين يشالن يال تاستاووز هاله انا تاچن بمكرا بچك روستن بيهون عاندا چول عاندا چو مسواتونو تلنبر برگت የናት ነት ለዛን በቅጡ ሳላጣጥም ባጣጥም ዲስትሮ ሰርተ ወያላም ሆነ ነገይን ብሩህ ለማድረግ ከሰው በታይ ዝቅ ብለ ኖርሃል ታዲያ ላንተ ጥፋተኔ በቀጣ ለኔ ብለ ዝቅ ብለ የተቀጣህበትን ዘመን በድጋሚ ልትጎብጥበት አይገባምና ያንተን ሸክም እኔ ልሸከም በተዘጉ ግድግዳዎች ስር ልከረቸም ወሰኔ ዛሬም ድረስ ደስተኛ ረገኛል እኔ ባልወልድ እኔ ባላፈቅር እኔ ቤተሰብ ባልመሰረት ባንታይ ቻለውና አይከፋኝም እንደው ያንተን ደስታ ያንተን የፊት ብርሃን ሳየው ብድሬን የመለስኩ ባይመስለኝም ያጋመስኩት ያልይስማኛል ታዲያ ወንድሜ እየመጣ እኔ ዘንድ ስታለቅስ ይከፋኛል ያንተ ውለታ ነው እንጂ ያለብኝ እኔ ላንተ ብዬ የከፈልኩት መስዋዕትነት አንተ ከከፈልከው ሩብ ያህሉን እንኳን አይሆንም ግን አንድ ነገር ናፍቆኛል ምን መሰለ ሰብሰብ ብለን አንድ ላይ ሆነን የቤት ሰብራት ምን በላበት ጊዜ ናፈቀኝ መውደድ ፍቅር መስጠት መረዳዳት መከባበር አንዱ ላንዱ መኖር በራሱ መስዋዕትነት ነው ወንድሜ በትዝታዎቼ መሃል ሁሌም የልጅነት ጊዜያችን ይመጣል ያኔ እንባ እንደጢስ ያይኔን ብለን ይከባታል ድርሶ ይከፋኛል ግን ምን ማረግ ይቻላል ምንም ግሩም ነኝ ከማረሚያ የግሩምን ታሪክ ከማረሚያ ቤት አድምጥን በጣም ነው የሚያሳዝነው በጣም ነው ልብ የሚነካው ምን ማለት እንደሚቻል ምን ማረግ አይቻል እሱም ብሎታል ምንም ማረግ አይቻልም ብሎታል አንዳንድ ይወድ አይደለም ምታረግ በጣም የሚዋደዱ ቤተሰብ ናቸው ወንድማማቾች ናቸው ሁለቱ ብቻ ናቸው ለቤተሰቡ ወንድሙ መስዋዕትነት ከፍሎለታል አንዳንዴ የማይታይ መስዋዕትነት አለ እና ያን የማይታየው መስዋዕትነት እሱ በልጅነቱ ጀምሮ እናታቸው ከሞተ በኋላ ሲራዳው ከርሟል ሳሳድጎታል በቃ ወንድሙ ደግሞ የማይችለው የማይወጣው ነገር እሱ ሲገባ ደግሞ እኛው ትንሽ የወንድም መከፈል የነበረበት ነገር ከፍሎ ቤተሰቡ እንዲቀጥል አድርጓል ታናሽ ወንድሙ ነው መስዋዕትነት የከፈለው በማረሚያ ቤት የሚገኘው ግሩም ነው ግሩም ማለት ደግሞ ታናሽ ወንድም ነው እና እዛ ጋር የሚለው ነገር አንተ ስመጣ የፊትህን ደስታ ሳይው ልጆችን ይዘህ ስትመጣ ልጠይቀኝ በቃ ነኝ ነፃ ወጣው ያል ይስማኛል የረጅም ጊዜ ፍርደኛ ነው የረጅም ጊዜ ፍርደኛ ነው ያው እኛ ብዙም ስሜት በጣም እንዳይሰብር ስለፈራ ያንን ነገሮች ያው በትንሽ ሚስጥር በሆኑ ቃላቶች ለመግለጽ ሞክረና ምክንያቱም ጭላንጭሏን ለማየት ምናም ብለን ጻፈልን ላይ አለ በዝርዝር አላ ግን እኛ ደግሞ ትንሽ ለሬዲዮም እንዲጥም ትንሽ ሊትሬቸር መቱን እንዲጠብቅ ለማድረግ ሞክረናል አድማጮቻችን እንደምትማሩበት ተስፋ እናደርጋለን ግሩሜን በርግጠኝነት ያደመጠን ነው ብለን ተስፋ እናደርጋለን ባለህበት እንግዲህ እግዚአብሔር ያጠንክረ ነው ምንለው አዎ በጣም ከሚያሳዝኑ ደብዳቤዎች መካከል አንደኛው ይሄ ነው ብለሃል ምንም ማረጋ ይቻል እንግዲህ ትንሽ ከፋ ስለሚል አዎ ከዚህ ሙድ እንውጣና ሃፒ በርዝዴ እንበል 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 ሳሮን ሲሳይ 7 አመት እሺ ሳሮን የእንኳን ተወለድሽ ሚሶነጋ ያደለችም አይደለም ሳሮን ሲሳይ አድና እንጃ አይደለችም መቼስ 7 አመት አይሆን ሳሮን ተፈሪናት ሷ ሳሮን ተፈሪናት ሳሮን ሲሳይ 7 አመት እንኳን ተወለድ 7 ላይ 125 ይጨምርልሽና 132 አመት በደስታ ወዝወዝ ይያልሽ ኑርልን ሳሮን የየወነት ስለተወለድሽ በጣም ደስ ብሎናል ሙሉ እድሜዋ ሙሉ ይሁን ይሰጣት 24 አመቷ ነው ተመችቷታ 24 ነው እድሜዋ ስለዚህ 200 ይጨመርላት ሙሉ ስለሆነ ስማ ሙሉ ይሰጣት 224 አመት በደስታ ወዝወዝ ያለች ትኖርልን ሙሊያ ስለተወለድሽ ደስ ብሎናል ጸጋ እድሜ ጸጋ ነው 2 አመት ወንድ ሴት ጸጋ ጾታል ተገለጸ ስለዚህ ለሁለቱም ስለሚያን በቃ እንግዲህ የወንዱን ሜሴቱን እድሜ መስጠት ነው 2 አመት እድሜ ጸጋ ነው እድድረጅ እድሜ በቃ እንመኝላችሁ አዎ ራዛቸው ደስ ይያላችሁ ያስተካክሉት ገብቷል አዎ ሙሉ የጸጋ እናት ናት ተውባ እናትና ልጅ 24 ነው የሚለው 24 አመቷ ነው ጸጋ 2 ልጅዋ ናት 2 አመቷ ነው
ሙሉ 24 አመቷ ነው ዛሬ ልደቷ ነው ጸጋም ዛሬ ልደቷ ነው ሁለት አመቷ ነው በጣም ደስ የሚል መገጣጠም ነው እጥፍ ድርብ ነው በአሉ ሁለቱን በአንድ ግድንግድ ፎዳቦ ለጭ በሰከተው ፎቶ መነሳት ይችላል ለስላሳተው ሰውና ለማንኛውም ሙሉ እናት ጸጋ ልጅ እንኳን ደስ ያላችሁ እንኳን አደረሳችሁ ሮዚ አንድ አመቷ ነው ዛሬ ጩጬ በስቷል አዎ ዛሬ በስቷል ሮዛ ሮሲና ሮዛ ሸንኮሪና አንድ አመቷ ነው አዎ ስለዚህ ስንት ይጨመርላት አረ 200 ትውሰድ 199 ትውሰድ ነው 200 ይሁን ይቻላል በቃ 200 አመት 200 አመት በደስታ ኖሪ ለነሮዚ ስለተወለድሽ በጣም ደስ ብሎናል አዲስ አለማ ፎርቅ ሰብልዬ ከአዋሪ 28 አመቷ ነው እንኳን አደረሰሽ መልካም በርዝዴ 100 ትብለ መቶ ትብላ ያራዳ ልጅ ነው 120 ያባሪ ልጅ አባሪ ላይ አባራው ጨሷል ስላለች 28 ላይ 100 ይጨመርላት 128 አመት በደስታ ወዝወዝ ይያለች ትኑርልን አንዋር ኮሊሱ 16 አመቴ ነው ብቻ ተወንጃና አጭፋል የሆነ እድሜ አንድ አንኳሩ የለም ተወንጃና 10 ማለት እኮ ነው 16 አመቱ ላይ ግን ዝም ብለን በቃ 100 እንጨመርልን 116 እያነሰ እየመጣ ነው ግን የምጨምረው ነገር አው እየፎገረን ነው አንዋር ነው ካለ ላይ ስቀንስኛም ከምንሰጠው ላይ እንቀንሳለን 116 አመት በደስታ ኑርልን አንዋር እየ ስለተወለድክ በእውነት ደስ ብሎኛል እኔ ያንተን ባላቅ እኔም ደስ ብሎኛል እንደ አንተ እሺ ማህደር ብርሃኑ እንኳን ለምርቃትሽ አደረሰሽ ዮርዳኖስ ከአማኑኤል 5 አመት ኦኬ ዮርዳኖስ ካማኑኤል 5 አመት እድሜ እንጨምር አው 200 ነው 200 ዮርዲ አው 200 5 አመት ዮርዲ ስላለች ለማኑኤል 5 አመቱ ላይ 200 ይጨምርለትና አሚኮ ወዝወዝ ይያለ እንደና አማኑኤል ይልማ ጎበዝ ሙዚቀኛ እንዲሆን ምኞታችን ነው በጣም ደስ ይነላል ግን እሱ በፈለገው መንገድ ይጓዝ ማህደር ብርሃኑ ምርቃት ነው መሰለኝ አይደል ማህደር ብርሃኑ ምርቃት ነው እንኳን ለምርቃትሽ አደረሰሽ እንኳን አደረሰሽ ብለና ቀዳሜና ሆድም በደስታ ላይ ለምትገኙ በደስታ ለምታሳልፉ በአጠቃላይ ከወዲሁ እንኳን ደስ ያላችሁ ቀዳሜና ሆድ ተነፋፍቀን ሰኞ ልክ 6 ሰዓት ሲል እንገናኛለን የትናንተ ሰኞ 6 ሰዓት እዚህ ነኝ ነበርኩ እንዴ እዚህ ነኝ እንጂ ምን ሆነ ነው አድማጮቻችን በእናታችሁ የትናችሁ የራዲዮ መስመራችን ጋሽ ብስራት ኤፍኤም 101.1 ላይ አድርጋችሁ ለምን 6 ሰዓት ሲል አጠብቁንም ደስ ይለናል ብለዋል አዎ እንገናኛለን በአም ነው ምንወዳችሁ እስካሁን አብረናችሁ ቆየን እኔ በኪላፒስ ነበርኩ ዲጄ ኪንግስተን ነበርኩኝ ስልኮቻችሁን ወዝወዝ ያለች ስትቀበል የቆየችሁ ደግሞ ማሂ ነበረች በጣም ቆንጆ መንገሻ ደግሞ ቴክኒኩ ላይ አብረን ቆይታለች ቆንጆና መሰግናለን አድማጮቻችን በጣም ነው ምንወዳችሁና ተይተሙ ተሰነባበትናችሁ ምንም ማረግ አይቻለም ቻው አዲስ አበባ ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር We'll be right back.